ከሀገር አፍሪካ ክፍለ ሀገሮች መካከለ በህዝብ ብዛት ቀዳሚ ሆነው ምስራቅ አፍሪካ ለዓለም ንግድ መስመር ወሳኝ ለመካከለኛው ምስራቅና አውሮፓ አህጉራት ባለው ቅርበት ጂኦስትራቴጂክ ቀጠና እንደሆነ ይነሳል። በዚህም የዚህ ቀጠና ወሳኝነትን የተረዱት ሁሉ በቀጠናው ላይ የጦር ሰፈራቸውን ለማኖር ግብግብ ውስጥ ተጠምደው ከርመዋል። የቀጠና ታዲያ ይህንን ጸጋና ሀብቱን በጉያ ያዘና ብዙ ተስፋ ያለው ይሁን እንጂ በግጭት ድርቅ ረሃብና ለመረጋጋት የሚነሳም ቀጠና ነው። በቀጠናው ያሉ ሀገራት መተባበርና መተማመን ሰላምና መረጋጋትን ቀዳሚ የቤት ስራቸው አድርገው መስራት ከቻሉ ቀጠና ያለውን አቅም ለመጠቀም ያስችላል ይላሉ በዚህ ጉዳይ ላይ ከፋና ቴሌቪዥን ጋር ቆይታ ያደረጉ የፖለቲካ ሳይንስና የኢኮኖሚ ምሁራን። ከጂኦፖለቲክስ ብንጀምር የቀይ ባህር ባብል መንደብ ሶኮትራን ይዘህ ገልፍ ኦፍ አደን ኢንዲያን ኦሽን መተላለፊያ ወደ ሰሜን ምዕራብ ስንሄድ ደግሞ ወደ ፐርሺያን ገልፍ ላይ ድረስ መገናኛ ቦታ ነው። በዚህ በኩል ደግሞ ሰሜን አካባ ላይ ስዌዝ ካናልን የያዘ በጂኦፖለቲክሱ ቶፕ የሆነ አካባቢ ነው። ኢቨን ከምዕራብ አፍሪካ ከመሳሰሉ ጋር ከደቡብ አፍሪካ ጋርም ስናወዳድር ከተሰባሰቡ ባርገኒንግ ፓወር ይሰጣቸዋል ለመነጋገር ከምዕራቡም ከቻይናም ከራሻም ከሌሎችም ሀያል ሀገራት አሁን መልቲፖላር ዓለም ውስጥ እየተመለስን ስለሆነ ማለት ነው። ምስራቅ አፍሪካ ውስጥ ሰላም ቢሆን አሁን ጥሩ ስራ ሊሰራበት የሚችል ከፍተኛ ግብዓቶች ልናመርትበት የምንችል ሱዳን ትልቅ የእርሻ መሬት አላት፣ የማዕድን ሀብት አላት። ድንበሮቻችንን መቆጣጠር ከቻል የንግድ ስርዓታችንን መቆጣጠር ያለን የእርሻና የማዕድን ሀብት በከፍተኛ ደረጃ ልንጠቀምበት የምንችል እና አንዱ የዚህ የቀጠናዊ ትስስር ትልቁ ጥቅሙ ምንድን ነው? በአገሮች መሀል ሊነሳ የሚችል ግጭት ሊታሰብ አይችልም። ይህ ቀጠና ጂኦስትራቴጂክ ከመሆኑም ባለፈ በኢኮኖሚ ረገድ ያለውን አቅም እንዲጠቀም አሁን ላይ በትኩረት መስራት ይገባል የሚሉት ምሁራኑ፣ ሀገራቱ የበለጠ ተቀራርበው መስራታቸው የግድ የሚልበት ጊዜ ላይ እንገኛለን ይላሉ። ሁሉም የራሳቸው ብሌሲንግ አላቸው። የኢትዮጵያ መቼም የታወቀ ነው። ከዘይት በስተቀር ከዘይት በስተቀር ማን ነው ብላክ ጎልድ በስተቀር ሁሉ ነገር አለን። ዘይት ያላቸው ደቡብ ሱዳን፣ ሰሜን ሱዳን አለ። ግን የሰላም መጉደሉ ያን ብሎታል። ኤርትራም የራሷ የሆነ ጸጋ አላት ይኖራታልም። ሁሉም የራሳቸው ጸጋ አላቸውና በህብረት አንድ ላይ ከሆኑ ኬንያም ዘይትና ኦይል ኦፍሾር ተገኝቷል፣ ሶማሊያም ተገኝቷል። አሁን ዓለም ሀገራት የሚንቀሳቀሱ በኢንዱስትሪ አሁንም በሃይድሮካርቦንስ፣ በፊውል፣ በጋዞሊን፣ በጥቁር ወርቅ ስለሆነ በዘይት ስለሆነ እሱ አካባቢ ያለው ሳውዲ አረቢያ፣ ገልፍ ሀገራት በሙሉ እዚ አካባቢ ስለሆነ የእኛ ሚና በሶስት ሰዓት በአራት ሰዓት ፍላይት ዞን ዙሪያው ከበባውን ስታይ ይሄ ነው አይባልም። ከምስራቅ ከደቡብ አፍሪካ ጋር ስናወዳል አፍሪካን ኮንቲኔንታል ፍሪ ትሬድ ኤሪያ ብሎ የአፍሪካ ህብረት ያወጣው መመሪያና አሁን ጋና ላይ ከፍተኛ ጽህፈት ቤት ከፍቶ የሚንቀሳቀሱ ያሉት ይህን ለማድረግ ነው። ግን አሁን ያለው ኢትዮጵያ አየር መንገድ ብቻ ነው አፍሪካን እያገናኘ ያለ። ምናልባት በአየር ሊካሄድ የሚችል የንግድ ስራ ካለ የኢትዮጵያ አየር መንገድ ከፍተኛ የካርጎ አቅም አበጅቷል። እሱን ልንሰራበት እንችላለን። በዚህ ቀጠና ውስጥ ትልቁን የህዝብ ብዛትና ኢኮኖሚ በመያዝ ስሟ የሚነሳው ኢትዮጵያ ቀጠናውን የማስተሳሰር የቤት ስራው የእርሷ በመሆኑ ቀጠናውን ወደ ሰላምና መረጋጋት እንዲመጣና በመሰረተ ልማት እንዲተሳሰር የጀመረችውን ጥረት አጠናክራ መቀጠል እንዳለባትም ይነሳል። ኢትዮጵያ አንያ በህዝብ ብዛት ምናልባት የምስራቅ አፍሪካ በሙሉ ቢደመሩ የኢትዮጵያን የሚደርሰው አይመስለኝም። ስለዚህ ትልቅ ኢኮኖሚ ነው ከሰራንበት። በሁለተኛ ደረጃ ኢትዮጵያ እስካሁን ድረስ መሰረተ ልማቷን ከጎረቤት ሀገሮች ጋር ለዚህ ለቀጠናዊ ትስስር ደህና አድርጋ ዳብራለች። ከጅቡቲ ጋር አሁን እንደ አንድ ሀገር ነው ያለን ትስስር። ከኬንያ ጋራ ጥሩ መሰረተ ልማት የቆየም ግንኙነት አለን። ከሱዳን ጋራ ነዳጅም ኢምፖርት እናደርግ ነበር በአንድ ወቅት ከሱዳን። አሁን ኢትዮጵያ ደግሞ ወደ ጅቡቲና ኬንያ፣ ሱዳን የኃይል ኤክስፖርት የማድረግ አቅም አበራክታለች እና እነዚህ ጠቃሚ ናቸው በጣም። ዋናው መሰረታዊ ነገር ግን መረጋጋት ነው። አሁን ኢትዮጵያ እንደ መሀለቅ ሆና ዋና ሀገር ሆና በኢኮኖሚ እድገትም በሚሊተሪ በሴኪሪቲው እና ቀዳሚ ሊዲንግ ስቴት ቀዳሚ ሀገር የሆነች ሀገር ናትና የእነሱ ጣፋንታ ከኢትዮጵያ ጋር የኢትዮጵያ ኢኮኖሚክ እድገት ኦርቢት እየሳባቸውም ስለሚሆን መሳቡ ደግሞ ማይቀር ነው። በራቸውን ዘግተው ኢትዮጵያ ኢኮኖሚ አይመለከተንም የሚል ጊዜ ያለፈበት የድንጋይ ዳቦ ዘመን ጊዜ ነው ማለት ይችላሉ። ምክንያቱም ያደገው ኢኮኖሚ ነው ሁልጊዜ አካባቢውን አዙሪት ውስጥ የሚስበውና የሚያስገባው።
ይሄ ማይታበል ነውና ከኢትዮጵያ ጋር ብልጽግና ከኢትዮጵያ ጋር ጋራንቲድ ሆነ እድገት ይኖራቸዋል። በተለይ አሁን ኢትዮጵያ መተራመደው ፖሊሲ የወንድማማችነትን አብረን እንደግ ሪኢንተግሬት እናድርግ ጀነራል ኢንተግሬሽን ምንልበት ግልጽ ሆነ አቋም ስላለን ኢትዮጵያን ማገዝ የራሳቸውን የወደፊት ህልውና ማረጋጋት ነው ብዬ ነው የምወስደው። የምስራቅ አፍሪካ ሀገራት መተሳሰር ታዲያ በየጊዜው እየገጠማቸው የሚገኘውን በድንበር ምክንያት የሚከሰቱ ግጭቶችንም ለማስቀረት የራሱን አስተዋጽኦ ያበረክታል ይላሉ የምጣኔ ሀብት ምሁሩ ዶክተር ቆስጠንዲኖስ በረህ ተስፋ። በድንበር አካባቢ ሊነሱ የሚችሉ ግጭቶች አሁን ብዙ ጊዜ በዚህ በአርብቶ አደሮች ላይ በቱርካናም አካባቢ በሶማሊያም አካባቢ እንደዚህ ከብቶች ለመዝረፍ የግጦሽ መሬት ጭቅጭቅ ይነሳሉ በየጊዜው እና እነዚህ ሁሉ ሊቀሩ የሚችሉ ነገሮች ናቸው። ሁለተኛ ቀጠና ሰጭ ስር ደግሞ በትልቁ በሚስፋፋበት ጊዜ አገር ውስጥ ያለውንም አሁን በዚህ በማንነት ምክንያት የሚነሱ አለመረጋጋት ሁሉ ሁለተኛ ደረጃ የሚይዙ እና ሰዎች ሰፋ አድርገው ማሰብ የሚችሉበት ሁኔታ እየተፈጠረ ይሄዳል ብዬ ነው የምገምተው።